ይህንን የጉዞ ኢትዮጵያ ፕሮግራም ስፖንሰር ያደረገላችሁ የሃይብሪድ ዲዛይንስ የንግድ ምልክት የሆነው ራይድ የትራንስፖርት ቴክኖሎጂ ነው። ወደ ታችኛው የኦሞ ምድር እየወረድን ነው። ይህ ባህል ውበትና ተፈጥሮ አንድ ስፍራ የሚኖርበት የኢትዮጵያ ጸጋ። ደቡብ ኦሞና ምዕራብ ኦሞ ዞን ወደሚያካልሉት የተፈጥሮ መስህብ ያቀናው ነው። መንገዱ ሲደረስ ምን እንደሚታይ ያበስራል። ይሸለቆ ዓለም በፖሊዮ አንትሮፖሎጂ መካስነት በክብር መዝግቦታል። በ1959 ወደ ተመሰረተው አንጋፋ ብሔራዊ ፓርክ እየተጓዝን ነው። በንጉሰ ነገስቱ ዘመን በብሔራዊ ፓርክነት ዕውቅና አግኝተው ልዩ ክብር ከተሰጣቸው የተፈጥሮ ቅርሶች አንዱ የኦሞ ብሔራዊ ፓርክ ነው። መዳረሻችን ሆኖ እዚያውን ከርማለን። እነሆ ኦሞ ተቀበለን። ይህ ያደርንበት የሙይ ካምፕ አካባቢ ነው። ኦሞ ብሔራዊ ፓርክ ደርሳችኋል። የመጣችሁት ከጉዞ ኢትዮጵያ ጋር ነው። ለቀናት የሚኖረንን ቆይታ አብራችሁን በዚህ በአስደናቂው ብሔራዊ ፓርክ ታሳልፋላችሁ። እንኳን በደህና ወደ ኦሞ ብሔራዊ ፓርክ መጣችሁ። ከጉዞ ኢትዮጵያ ጋር መልካም ቆይታ። ኑሩ ይመር የኦሞ ብሔራዊ ፓርክ ዋርደን ነው። በደስታ ተቀበለን። እንኳን ወደ ኦሞ ብሔራዊ ፓርክ በሰላም መጣችሁ። አሁንም እንገኝበት የኦሞ ብሔራዊ ፓርክ ጽፈት ቤት ቢሮዎች ናቸው። የኢንፎርሜሽን ሴንተር ላይ አለን። ይሄ እንግዲህ ጽፈት ቤት ዋና ጽፈት ቤት ላይ ነው የምንገኘው። ማረፊያችን ከሆነችውና ካደርንባት ሙይ ወንዝ ዳርቻ እየተነሳን ኦሞን አስሰን እንመለሳለን። በኦሞ ቀን የማይገድበው ቆይታ እናደርጋለን። ወደ ኦሞ ሜዳዎች እንጓዝ። ከኦሞ ዱር እንስሳት ጋር እንገናኝ። በብሔራዊ ፓርኩ ከመቋቋሙ በፊት የነበሩ የዱር እንስሳቶች በሳይ ሜዳ፣ በትንኝ ሜዳ፣ በብርቄ ሜዳ፣ እነዚህ አጠቃላይ ብሔራዊ ፓርኩ የነበሩ ቦታዎች ሲያመቸው ጭምር ሲወጣ የነበረው በብሔራዊ ፓርክ ውስጥ በሚደረጉ ህገወጥ አድሮች ናቸው። ያም ሆኖ ዛሬም ኦሞ የዱር እንስሳቱ ምድር ነው። የትም ሁሉም ይታያል። ከባህር ወለል በላይ የኦሞ 746 ነው።
ይሄም በማጂ ሳይድ በላይ በኩማ በኩል ነው ያለው። በጣም ዝቅተኛ ምን ነው 412 ነው። ኦሞ አይነቱ ብዙ ነው። ይህንን የምመለከተው የእጽዋት አይነት ይነግረኛል። እንግዲህ ኦሞ ከ600 በላይ የእጽዋት አፍታላት። አንደኛ አግሮኢኮሎጂው ከወይና ደጋ እስከ ቆላማው ፓርት ነው። ወይና ደጋው ፓርት ከላኛው ከበሰሜኑ ጫፍ አካባቢ ኩማን ወንዝ እስከ ሳይ ጸበል ድረስ ያለው ነው። ቆላማው ፓርት ደግሞ ወደ ደቡቡ ኛንጋቶም ማህበረሰብ ያለበት አካባቢ ላይ ነው ያለው። ኮንዝ ዳሮች ጥቅጥቅ ደኖች ምድር በጀርባዋ አስከተኛችበት ሜዳ ያለው ምድሩ በእጽዋት ተሸፍኗል። ማህበረሰቡም እዚህ ፓርክ ውስጥ ያለው ነባር ስካውቶችም በመድኃኒትነት የሚጠቀሟቸው የእጽዋት ዝርያዎች አሉ። እዚህ ፓርክ ውስጥ እዚህ በቅርበት ማለት ነው የሚጠቀሙ የእጽዋት ዝርያዎች እንዳሉ ነው የሚያሳየው። ግን በደንብ ቢጠና ከዛም በላይ ብዙ ነገር መስራት እንደምንችል ነው የሚያስቀምጠው ማለት ነው። ኦሞ ምድሩ ቀልብ ይገዛል። ውበቱ እጽዋቱ ብቻ አይደለም፣ ዱሩን በዜማ የሚያደበላልቁት አዋፍ ናቸው። ጥናቱን መሰረት አድርጎ በኦሞ ብሔራዊ ፓርክ ውስጥ 325 በላይ የሚሆኑ የአዋፍ ዝርያዎች አሉ። ሰጎንን እንግዲህ ትልቁ የአዋፍ ዝርያ ሰጎን ነው። ሰጎንን ጨምሮ ሰጎን በአንድ ግሩፕ እስከ 17 በሰልፍ ቲያትር ያሳዩ እስከ 17 ድረስ የሚንቀሳቀሱበት ሁኔታ አሉ። አብዛኛውን የሚገኙት በሳባና ግራስላንድ ላይ እንደገና ደግሞ የውድድ ግራስላንድ ወይንም እንጨትና ሳር የተቀላቀለበት ቦታ አካባቢ ላይ ነው። እንደዚህ ሜዳማ የሆኑ አካባቢዎች ላይ ነው። ግቤንና ጎጀብን ተዋህዶ በታላቅ ሞገስ አፍሪካዊ ቀለም ይዞ ወደ ቱርካና የሚያቀናው ኦሞ የምድሩ መጠሪያ፣ የብሔራዊ ፓርኩ አባት፣ የሁሉ ነገሩ ሀብት ነው። የኦሞ ብሔራዊ ፓርክ ዋና ስያሜው በኦሞ ወንዝ ነው። የኦሞ ወንዝ በደቡብ ምስራቅ በኩል ብሔራዊ ፓርኩን የሚያዋስን ወይም የብሔራዊ ፓርኩ ድንበር ነው። ኦሞን ያለ ወንዞች ማሰብ ያለ እንስሳቱ እንደማሰብ ነው። በብሔራዊ ፓርኩ ያሉ ወንዞች እንግዲህ አንደኛው ወንዝ የሙይ ወንዝ ነው፣ ሁለተኛው የኩማ ወንዝ ነው፣ ሶስተኛው የሻርማ ወንዝ ነው። እነዚህ እንግዲህ የሚገብሩት ለኦሞ ወንዝ ነው። በዋናነት እነዚህ ናቸው የሚታወቁት። ሌሎች አነስተኛ የሆኑ እንደ ጅረት ያሉ ነገሮች አሉ። በዚህ በደቡብ ምዕራቡ በኩል ተራራውን ተርተር የተከትሎ በዛ ውስጥ የሚመጡ ጅረቶችም አሉ። ፀሐዩን ለማሳለፍ ወደ ማረፊያችን ስንመለስ ሙይ ውስጥ እንጠልቃለን። በኦሞ ብሔራዊ ፓርክ ከሚገኙ ወንዞች አንዷ ይቺ የሙይ ወንዝ ናት። በማደሪያችን አካባቢ ትገኛለች። በተለይ ከሰዓቱን የአካባቢው አየር ንብረት ስለሚሞቅ ከእኩለ ቀን ጀምሮ የምሽቱ ቀዝቀዝ ያለ የአየር ጸባይ እስከሚተካ ድረስ እዚህ አካባቢ የሚያርፉ ጎብኚዎች እዚች ወንዝ ውስጥ ይታጠባሉ ወይም ደግሞ ቀዝቀዝ ይላሉ። ኦሞ በጣም አስገራሚ
ብዙ ከተፈጥሮ ጋር የሰው ልጅ ረጋ ብሎ የሚነጋገርበት ድንቅ ብሔራዊ ፓርካችን ነው። ከጉዞ ኢትዮጵያ ጋር ወደ ኦሞ ብሔራዊ ፓርክ ነው የመጣችሁት። አሁን ከኔ ጋር በሙይ ወንዝ ዳርቻ ነው የምትገኙት። ጉብኝታችን ይቀጥላል። መልካም ቆይታ። እንግዲህ ለዚህ ብሔራዊ ፓርክ ትልቁን ህይወት የዱር እንስሳቱንም ሆነ የሰራተኛውን ህይወት ይዛ ያለችው ሙይ ናት። እዚህ ብሔራዊ ፓርክ ውስጥ ቧንቧ የለንም። ሙይ ነው የምንጠጣው። ሙይ ገላ ሄደን ነው የምንታጠበው። ሙይ ላይ ሄደን ነው ልብሳችን የምናጥበው። የዱር እንስሳቱን በተመሳሳይ በድርቅ ወቅት መጥተው ዝሆንን ጨምሮ እዚህ ከካምፕ ጀምሮ ወደ ላይ እነዚህ ሪቬሪያን ፎረስትን ተከትለው ሙሉ በሙሉ የሙይን ወንዝ ነው የሚጠቀሙት። ሙይ ለዚህ ብሔራዊ ፓርክ ህይወት ናት። ይህንን የጉዞ ኢትዮጵያ ፕሮግራም ስፖንሰር ያደረገላችሁ የሃይብሪድ ዲዛይንስ የንግድ ምልክት የሆነው ራይድ የትራንስፖርት ቴክኖሎጂ ነው። ፀሐዩ ቀለል ሲል አመሻሽ የዱር እንስሳቱን ፍለጋ ዳግም ለአሰሳ እንወጣለን። ድካሙ እንዲለቀን ይህንን ሻይ መጠጣቱ ከኦሞ የተጋመደ ተግባር ሆኗል። ወደ ኦሞ ሜዳዎች ገባን። ኦሞ ምድሩ ብቻ ይታያል፣ ምድሩ ብቻ ያፈዛል። ምድር እንዲህ በጀርባዋ ተኝታ ሳያት ደስታዬ ወሰናጣ። ኦሞ ሲሄድ እንዲህ አጋጠመኝ የሚሉት እንስሳ ብዙ ነው። እዚህም እዚያም መንገዱን የዘጋው ጎሽ ነበር። ብዙ የተበታተኑ ጎሾች፣ ብዙ ቁጥር ያለው የጎሽ መንጋ በዙሪያችን ስለመኖሩ ምልክት ሰጡን። ብዙ ሳንደክም ሜዳው እንደ ሳር ጎሽ ተኝቶበት ደረስን። ይህ ኢትዮጵያ ነው። ይህ ኦሞ ብሔራዊ ፓርክ። በማግስቱ የብሔራዊ ፓርኩ ኃላፊ እንዲህ ነበር ያለኝ። እኔ እዚህ ብሔራዊ ፓርክ ከመጣሁን ጎሽ ቁጥር እንደ ትላንትናው አይቻለቅ። ይኸው ምን እንደው እያሳየ ያለው የማገገም የዱር እንስሳቱ መጀመሪያ ከነበሩበት ከተበታተኑበት ቦታ ስብስባቸው ምን ያህል እንደሆነ የሚያሳይ ነው። ሁለተኛ ደግሞ ቦታዎቹ አጠቃላይ ተሽከርካሪ ሲተራመስ የነበረበት ቦታዎቹ በሙሉ ያገገሙበት መልሶ ያገገመበት ሳር ያኔ እንደዚህ አረንጓዴ የማናየው ሳር ሙሉ በሙሉ አረንጓዴ የሆነበት ቃጠሎም ጀምረናል። ቃጠሎም እናካሄደባቸው ሜዳማ ፓርቶችን ደግሞ ስናይ በጣም ግሪን ሆኖ ስናይ በቃ ከፍተኛ ተስፋ እንዳለን ነው የሚያሳየው። ሊቃውንቱ ጎሽ የከብት ዘመን ነው ይላሉ። እዚህ ወንዞች ራሱን የሚያቀዘቅዝ ጎሽ የሚታይባቸው ናቸው። ሜዳው አይቼው በማላውቀውና በሀገሬ እንዲህ ይኖራል ብዬ ባልገመትኩት መጠን በጎሽ ተወሯል። ትናንት የዱር እንስሳቱ ቁጥር ከዚህ በላይ ነበር ሲሉኝ ምን ምድር ቻለቻቸው ብዬ አስባለሁ። ኦሞ ጎሽ በጣም ብዛት አለ። ከዚህ በፊት በጣም ብዛት ነበረ። የተለያዩ ማሽኖች ድምጽ አለ፣ መኪና ድምጽ አለ። ለዛ ነው ትንሽ እንኳን
ቀንሶ ወደ ሌላ ቦታ እንዲሄድ እና ግማሽ ወደ ሱዳን እንዲወጡ እንዲሄድ ያደረገ ያለ በጣም ብዙ ነበር። ኦሞ ብሔራዊ ፓርክ ያለው ቁጥር ስፍር የለም ነበር። ግዙፍና ሳርበል ፍጥረት ወንዱ ጎሽ በአማካኝ ከ600 ኪሎ በላይ ይመዝናል። በአፍሪካ ሳራማ ምድር ሁሉ የሚኖረው ግዙፉ እንስሳ አሁን የኦሞ ብሔራዊ ፓርክ ትልቁ ጥሪት ብዙ ቁጥር ያለው ሆኗል። ይህ አሁን የተደረገ የጥበቃ ርብርብ ውጤት ነው። ከዚህ በላይ ከሰራን ከዚህ በላይ እንታደላለን። ድሮን ሰዓት ማለት እኮ ካልጠበቀን ይጠፋሉ። ዛሬ እኮ ስንት ዓመት በፊት ነው? ዛሬ 8 ዓመት በፊት ያቺኛው ትንን ሜዳ የሚባላለች መሬት የሚባል ነገር አታይ። ሜዳ ያጭምር ነበር፣ ቀጭን ነበር፣ አውራሪስ ነበር፣ እነኚህ ሁሉም ነበሩ። ግን አሁን የት እንዳለ አይታውቁም፣ የጠፉ ነው ያለው። ይሄ ምንድነው? አላግባብ ስላልጠበቀ ነው። በቃ አግባብ ከተጠበቀን የተሻለ ነገር ነው እናገኝ። ያንዳንዷ የጎሽ ላም በአምስት ዓመቷ የጥጃ እናት ትሆናለች። ወንድ ጎሽ በምድር ላይ 8 ዓመት ከኖረ ለአቅመ ጎሽ ይደርሳል። በክረምት መግቢያ የሚወልዱት ጎሾች የእርግዝና ዘመናቸው 11 ወር ከ15 ቀናት ነው። ዛሬ በዱር እንስሳት ቱሪዝም የበለጸጉት ሀገራት ይሄ ነው ያላቸው። እኛም ደግሞ አለን። የሚበልጡት በመስራት ነው። አልሰራንም። ጎሽ የማህበራዊነትና የአብሮ መኖር ምሳሌ ነው። ብዙ መንጋ አንድ ስፍራ፣ መንጋዎች የፈጠሩት የጎሽ ህዝብ። ኦሞን እኔ የማየው እንደ ሰረንጌቲ ናሽናል ፓርክ ነው። ምክንያቱም የሰረንጌቲ ናሽናል ፓርክ እና ኦሞ ብሔራዊ ፓርክ ተመሳሳይነት አላቸው። ሰረንጌቲ አካባቢ ላይ አርብቶ አደር ማህበረሰቦች አሉ። ኦሞ ብሔራዊ ፓርክ ላይም ደግሞ የአርብቶ አደር ማህበረሰቦች አሉ። ሰረንጌቲ ሜዳማ ፓርት አለው። ኦሞም በስፋት 70% የሚሆነው ሜዳማ ፓርት ነው። የዱር እንስሳቱ አሁን ለምሳሌ ዊድንቢ ሰረንጌቲ ላይ ያየሁት ከዋይልድ ቢስት ከዘብራ ከዝሆን ክልሎች ጋር እንደተቀላቀለው ነው ያየሁት። እኛ ጋር ደግሞ ሲመጣ ውድንቢ ከ300 በላይ የሚሆኑ ውድንቢዎች በአንድ ላይ፣ ይሄ የተለየ ነው የሚያደርገው። ኦሞ ጎሽ እንደዚህ ከ1000 በላይ የሚሆኑ ጎሽ ደግሞ በአንድ ግሩፕ ማየት የተለየ ነው የሚያደርገው። ጎሽን በዋይልድ ቢስት የተቀየረ ነው መሰለኝ አሁን ትላንት ያየሁት። ምክንያቱም ዋይልድ ቢስት ነው እንደዚህ በግሩፕ ተንቀሳቅሰው ማይግሬት የሚያደርጉት። ጎሽ ደግሞ እንደዚህ እኛ ጋር እንደዚህ ሲሆን እጅግ በጣም የተለየ ነገር ነው እየፈጠረብኝ ያለው። የኦሞ ሳር ተመችቷቸዋል። ጎሾች ከሳር ዘር ረጅሙን ይመርጣሉ። ለዚህ ነው ከተፈጥሮ ታርቀው አጭር ሳር ከሚግጡት ጋር በአንድ አውድ ያለ ቅርምትና ግጭት ውበት የሚፈጥሩት። የወንዝ ዳርቻዎች ይመቿቸዋል። በተለይ ፀሐይ ሲሆን ገብተው ይጠልቃሉ፣ ይቀዘቅዛሉ። ረግረግ ስፍራዎች አይጠፉም።
ዶክተር ፍሳ ኃይለ መስቀል በኢትዮጵያ ሁለት አይነት ጎሽ እንደሚገኝ ጽፏል። ሳራማ ምድሩ ላይ የሚኖረው ጥቁር ጎሽና የደቡብ ምዕራብ ኢትዮጵያው ቀላ ያለው የጎይ ዝርያ። አሁን የሳራማ ምድሩን ጎሽ እያያችሁ ነው። የኦሞን ሜዳ ተአምር አየሁበት። ያጠፋኑ ቢበልጥም በቀረን ሀብት ከጥፋት ለመዳን እድል የተሰጠን ህዝቦች ነን። ኦሞ ለዚህ ማሳያ ነው። እኔ ባየሁት ምስክር ነኝ። ትናንት የማህበራዊ ጎሾቹ ህብረት አካል የነበሩ በእድሜያቸው ምክንያት የተገለሉ ብቸኛና ፈንጠር ብለው ሳይበዙ የሚኖሩ ጎሾች እዚህም እዚያም ይታያሉ። የኦሞ ጅረቶች የጎሾቹ መዝናኛዎች ናቸው። ለኔ መቅለጽ ከምችለው በላይ ነው። ምክንያቱም እኔ እንግዲህ ይሄ ነው ብዬ መናገር አልችልም። በቃ አንደኛ ትግል ነው። ትግል ነበር፣ ትልቅ ትግል። የትግሉ ውጤት ነው። የትግሉ ውጤት እጅግ በጣም በጣም በቃ በከፍተኛ ደስታ ምክለ ሰራተኞችም እኔም ሌላው ማካል ከዚህ በኋላ መጥቶ ኦሞ መጀመሪያ የነበረበትን እና አሁን ላይ ያለበትን ደረጃ ራሱ መጥቶ ቢጎበኙ ደስተኛ ነው መሆኑ። ኦሞ የመጣ ሰው ድካም ሳያዝለው ይህንን በኦሞ ሜዳዎች ላይ ይመለከታል። ሀገሬ ታድላለች ብሎ መልሶ ባልበለጸገው የኢትዮጵያ ዱር እንስሳት ቱሪዝም ይቆጫል። እዚሁ እናድራለን። ገና ነገ ማለዳ ወጥተን ታምር እናያለን፣ ጸጋችንን እንቆጥራለን። ኦሞ ብሔራዊ ፓርክ። ይህንን የጉዞ ኢትዮጵያ ፕሮግራም ስፖንሰር ያደረገላችሁ የሃይብሪድ ዲዛይንስ የንግድ ምልክት የሆነው ራይድ የትራንስፖርት ቴክኖሎጂ ነው።